እናርሳለን አሁንም ከኛ ጋር ቆዩ የተከበራችሁ አድማጮቼ የዛሬው የብሩ ተስፋ ወይም የባለራይ ፕሮግራም እንግዳይ ወልደቱና እድገቱ አሁን ላይ ነዋሪነቱም ወላይታ ሶዶ ከተማ ውስጥ ነው። ከልጅነቱም በትምህርቱ ጎበዝ የነበረው እንግዳይ ጉብዝናውን እንደያዘ በአዲስ አበባ ዩኒቨርሲቲ የፍልስፍና ትምህርት ክፍል ተማሪ ሆኖ ከሰሞኑ ዩኒቨርሲቲው ካስመረቃቸው ተማሪዎች መካከል አንዱ ሊሆን ችሏል። በትምህርት ክፍሉም 3.97 በማምጣት የወርቅ ሜዳሊያ ተሸላሚ ሆኗል። በቅርበት የሚያውቁ ጓደኞች ኞቹ ጉብዝናውን እንዲሁም አንባቢነቱን ይመሰክራሉ። ከጓደኞቹ መካከል አንዱ ምስጋና አብርሃም ስለሱ የተናገረውን ላስቀድምና ከእንግዳይ ጋር ያደረኩትን ቆይታ ላስደምጣችሁ። ከኛ ጋር ስለምትሆኑ አመሰግናለሁ። እስራኤል ጋር እንግዲህ ተውቃችን ከልጅነት ጀምሮ ነው አብረን ያደግነው። እስራኤል ለመጀመሪያ በጣም ማደንቀለት በጣም አንባቢ ነው። ቤታቸው ብትሄድ የምታገኘው መጽሐፍ ንትረድሩ መጣፎችን አንዳንዴ እንቀያየር ነበር ከርሶ ጋርና ከሚባለው በላይ አንባቢ ነው። በማህበራዊ ድምፅ እንደጻፍኩትኝ ብዙ ጊዜ የሚያሳልፈው ቤት ነው። እርግጥ ከተማ ውስጥም ቦታዎችን ታውቃለህ ብለህ ብጠይቀው የሚያውቃቸው በጣም ጥቂቶች ናቸው። እሱንም በልጅነት ቢ ከተማውን እያሰስን አይተናቸው ከሆነ እንጂ በአሁኑ ሰዓት ከጎረመሰ በኋላ ከተሞቹን ታውቃለህ ብለህ ብጠይቀው አያውቃቸው። እና በምን ያሳልፋል ብትለኝ ያነባል። በጣም ያነባል። ያ አንደኛ ኳሊቲው ነው። ሁለተኛ ደግሞ ብዛት አስፈራው። ይሄን ስለ በሁሉን ተመጣጣቱ ሰው ደገፈም የሚለው ይታው ብዙም የሚጨንቀው ሰው አይደለም። ያመነበትን ነው። ይሄ ስለ ሁሌ የራስ ልክ ነው ማለት ጥሩ ማለት ሳይሆን አንዳንዴ በሚክንያታዊነት ማመን ነገር አለ። የሁለተኛው ኳሊቲ ነው። እንደ ሶስተኛ ማስተቀምጠው ደግሞ በጣም ተግባቢ ነው። ያዳምጣል። እስክትጨርስ ይታገሳል። ይህን ስል ሁሉን ይቀበላል ሳይሆን ቅድም እንዳልኩ በምክንያት የማመንና የማስረዳት እስክትጨርስ ታግሶ አንተን የተያሳብ ይዘ ከሆነ የማሳመኑ ነገር ላይ በጣም ጠንካራ ነው እና ይሄን ነገርን በጣም ወደለታለሁ። ምንድነው የምትመኝለት? እስራኤል ራሱን እንዲሆን ነው። አሁን ራሱን ሆኖ ነበር ግን ራስን ደሞን ያለ ነገር የለም። ራስን በመሆን ውስጥ ትልቅ ነገር አለ። ከዛ ባለፈ ደግሞ እንግዲህ የተማረ ፍልስፍና ስኮን ድረስ ይሄን የኛ ማበረሰቡን ስለ ፍልስፍና ይሁን እይታም ይቀይራል ብዬ ማምናለሁ። እንግዲህ በሰፈራችን አንንት እንግዲህ እንዳወራችሁት ስለ ፍልስፍና ይሁን የተዛባ ስለሆነ ይሄ መስተካከል አለበት። ሌላ ደግሞ በተጨማሪ ለሀገራችን ቢያንስ በፍልስፍና ዘርፍ አንድ እርምጃ ወደፊት ቢያስኬዳት የሚል እምነት አለኝ። ያው ደግሞ ብዙ ነገር አለው። ያነበበውን ቢያንስ ሰው መጽሐፍ ጽፈው ብዙ ካነባችሁ ከቀረማችሁ ነገሮች ነውና ቢያንስ አሁንም ያነበው ይበቃል ማለት ሳይሆን ትንሽ ካነበብ ቢያንስ እንደ ታሪክ የሚቀመጥ መጽሐፍ ቢጽፍልን በጣም ደስተኛ ነኝ። ይሄን በርግጥም ያደርጋል ብዬ ማምናለሁ። በግልም እየነገርኩ ስለሆነ ያደርጋል ብዬ አስባለሁ። ዳይ ስለሆንክ መጀመሪያ በጣም አመሰግናለሁ። እኔ በጣም አመሰግናለሁ ስለጋበዝከኝ። እሺ እስቲ በመታወቅን ጀምር። እስራኤል ሉባርጊ በዚህ አመት ነው የተመረኩት። ካዲስ ዩኒቨርሲቲ ከፍልስፍና የትምህርት ዘርፍ ነው የተመረኩት። እስራኤልን እንዴት ተገልጿል? ምን አይነት ሰው ነው ብለህ ነው የምትገልጸው? ራስን ስትገመግም ራስን በርግጥ የሰዎች ጀጅመንት የተሻለ ነው ራስን ከመመዘን አንጻር። ያው ብዙ ጊዜ ስለራሳችን እውነተኛ ፍርድ መስጠት ይከብደናል መሰለኝ። ሰዎች የተሻለ ቢገልጹ የተሻለ ነው እና እኔ አሁን ራሴን እንዲነኝ ብል ለራሴ አዳላለሁ ብዬ አስባለሁ። ሜይ ቢ አንዳንዴ ኤክስፕሌን ሊያደርግልኝ ይችላል ብዬ ማስባለሁ። ለምሳሌ የዳዊትን የመጽሐፍ ቅዱስ ታሪክ ብናይ ይህ ሚስት የኦሪዮንን ሚስት መቶ ነቢዩ ራሱ ቢነግረው ራሱ ምሳሌ ተጠቅሞ ሲናገረው ራሱ አያስተውልም እና በኋላ መጨረሻ ላይ ዳዊት ይሄ እኮ አንተ ነህ ይለዋል እና ከዛ በፊት ግን ዳዊት ይህን ሰውዬ መገደል አለበት ምናምን ብሎ ጀጅመንት ይሰጣል። ወደ ውጭ ሲሆን ፌር ጀጅመንት ይሰጣል፣ ግን በራሱ ላይ ሲሆን ያንን ሳያስተውል እናያለን። እና አንዳንዴ እንደ መስተዋት ሰዎችን ብንጠቀም የተሻለ ነው ብዬ አስባለሁ። እና ስለ ራሴ ብዙ። እሺ ወደ ልጅነት እንምጣ። ያው ከልጅነት በጣም ብዙ ርቀ ሄዳል በእርግጥ ባይባልም ያው የልጅነት ጊዜን አልፈዋል እና የልጅነት ጊዜ ምን ይመስላል? እስቲ እንዴት ታስታውሰዋለህ? የልጅነት ጊዜን ባጭሩ። የልጅነት ጊዜን
ባለፈው እንደው ጓደኛዬ እሱ ሲጽፍ አይቼ እንደው እንደገና ሜሞሪ እንዳስተውልም እንዳስብም አድርጎኛልና ልጅነቴን ሳስበው በግሌ በጣም ቦነሲስ ሳስበው ወደ ኋላ የታደልኩ ማርጌ ራሴን አስባለሁ ማለትም በጣም ኬዮቲክ በሆነ አይነት አስተዳደግ አላደኩም ማለት ያው ላጆቼ ስለተጠበቁኝ ወይ እንትን ስላሉኝ ሳይሆን ሰፈራችን በጣም ደስ ይል ነበር ጓደኞቻችን ሁላችንም በአንድ ድሚ ዞን ውስጥ ነበር በልጅ አምሮ ነው ነገሮችን ለመረዳት አብረን ለመረዳት የሞከርነው እና ያ አለ ግን ደግሞ በጣም ይሄ ፓብሊክ ሶን እንጂ ራሴን አላስብ ያ እድል ሰጥቶኛል ነገሮችን የማሰብ እድል ፈጥሮልኛል ብዬ አስባለሁ እናቴም በዚህ ላይ ጥሩ እናት ናት ብዬ አስባለሁ በርግጥ አንዳንዴ ለኔ አስባ እናትነቷን እንደዛ እንትን ስላልሽው በራሷ እንደዛ አይነት ሰው ስለነበረሽ ነው ብዬ አስባለሁ ይሄ ነገሮችን በቡድን ያለ ማሰብ የምር ነገሮችን ተቀምጣ ስታስባ ያለው አንዳንዴ አቋሞችን ወስዳ ሰዎች ላይ ሪአክት ስታረጋ ያለው እና ያ ቦነስ ሂንስ አሁን ሳየው ኢፌክት ነበረው ያስባለሁ እና የወላጆች አስተዋጽኦ በዚህ ላይ አለ ብዬ አምናለሁ እናቴ በርግጥ አልተማረችም ትምህርት ግን አንዳንዴ ናቹራሊ ህይወት ራሱ ብዙ ሊያስተምር ለሚችል ከሷ አይቻልና በቃ ጥሩ እናት ሆና በመውደድ አሳድጋለች ከዛ ግን ኢሚቲት ነው ያረኳት በሆነ ሴንስ ብዬ አስባለሁ ጀነቴ እንደዚህ ነበር ከፋክት አንጻር ግን የተማርኩት ጆራ ትምህርት ቤት ነው ከአንድ እስከ ስምንት የእኛ ጊዜ በጣም ደስ ይል ነበረ ትምህርት ቤቱ ጥሩ ነበረ አዲስም ነበር መስል የሆነ ብቻ ያኔ ስሜት ነበረው አስተማሪዎቻችን ጥሩ ነበሩ በጣምና እሱ የልጅነት ጊዜን ውብ አድርጎታል ብዬ አስባለሁ ጥሩ ጓደኞችም ነበሩ ከዛ ደግሞ ሃይ ስኩል ሜቢ እሱ መናገር አለብኝ ወይስ እሺ ሃይ ስኩልም ከ9 እስከ 12 እዚህ ሶዶ መሰናዶ ትምህርት ቤት ነው የተማርኩት ሁሉንም ትምህርት ቤት ነው የተማርኩት በመንግስት ትምህርት ቤት ነው ግን በእኛ ጊዜ ጥሩ ነበረ ብዬ አስባለሁ ወላጆችም ጥሩ ኬር ያደረጉ ነበር ለትምህርት ብዬ አስባለሁ እንደዛ ነው ማስታወሰው በትምህርት ቆይታ እንዲሁ ይበለጣል የምትወደው ወይም ጥሩ ትዝታ አለኝ ብለምትወስደው የትኛው ነው አንደኛ ደረጃ ላይ ሁለተኛ ደረጃ ላይ ወይስ የግቢ እኔ በግሌ በጣም የምወደው ይሄ በንጹህ ኢኖሰንት በሆነ አእምሮ እውቀትን ኤክስፕሎር አድርጌያለሁ የማስብበትን ጊዜ እወደዋለሁ ማለት ነው በተለይ ይሄ ማህበረሰብ ውስጥ ያሉ ሶሻል ቫልዩዎችን ሳላቅ ነገሮችን ይሄ የልጅ አይን የሚባል አለ ብዬ አስባለሁ ይሄ ነገሮችን ካልኩሌት አድርጎ የጀጅ ማድረግ ሳይሆን ነገሮችን በራሳቸው ውበታቸውን በማየት የመውደድ የእድሜ ዞን አለ ብዬ አስባለሁ እና ስድስተኛ ክፍል ላይ አምስተኛ ክፍል ላይ እነዚህ ሲቪክስ ሶሻል ስቴዲ የተማርኩበትን ጊዜ እወደዋለሁ ማለት በጣም ኮንሳይዝ በሆነ መንገድ ማህበረሰብን ኤክስፕሌን ለማድረግ በእርግጥ በጣም ብዙ የተሰሩባቸው ቴክስት ቡኮች ናቸው ብዬ አላስብም ግን በሆነ ሴንስ በጣም ኢንትረስቲንግ ነበሩ እነሱ ሳብጀክቶች ብዬ በግሌ እወዳቸዋለሁ እነዛን ጊዜያቶች በኋላ ግን እየመጣ ሲመጣ ይሄ ህክምና እንደሚከበር ማህበረሰብ ውስጥ ሳቅ ኢንጂነሪንግ እንደሚከበር ሳቅ ከሶሻል ስቴዲስ ትምህርቶች ይልቅ ይሄ ወደ ሂሳብ ካልተማርክ የሚባሉ እንትኖች ነበሩ እና እነሱ በኋላ እነዚህ እውነተኛ ፍላጎቶችን አዛብተዋል ብዬ አስባለሁ እና የሃይ ስኩል ትምህርት ላይ ትንሽ ኢንጆይ አድርጌያለሁ ብዬ አላስብም ሶሻል ምንም ማንም ያጠና አልነበረም ጂኦግራፊ በጣም የሚወድ ሰው አልነበረም ዲሳይ ሶሻል ስቲዲ ትምህርቶችን ኬር የሚያደርግ ሰው አልነበረም ለፈተና ብቻ እና ያ እኔ ብቻ ነኝ ወይስ ይሄ አይነት መውደድ ያለኝ ብዬ እጠይቅ ነበረ እና በቃ ህክምናና እነዚህ ሂሳብ ትምህርቶችን ፐርሱ እንዳደረገ ያደረገኝ ያ ግፊት ነው ብዬ አስባለሁ እና ብዙ አሁን ወደ ኋላ ሳስበው ብዙ ኢንተርቴን አላደረገው ያቺን ጊዜ ግን ወዳታለሁ አምስትና ስድስተኛ ክፍል ወደ ትምህርት እንምጣና ያው ፍልስፍና ነው ያጠናውና እንዴት መረጥክ መነሻ አለ ወይ ወይስ ከልጅነትም ፍቅሩ ነበር የሚለውን ላንሳ አንዳንዴ በጊዜ ሂደት መሰለኝ አንዳንድ ነገሮችን ምናቀው ያስባለሁ እኔ አሁን አንዳንድ ሰዎች እንደሚሉት ይሄ በልጅነቴ ነገር ወድ ነበር ይሄ አሁን ለምሳሌ ሐኪም ለመሆን ሲፈልጉ አንዳንድ ሰዎች የሚሰጡት ኤክስፕላኔሽን አለ ይሄ እኔ በቃ ሰው ሲጎዳ ሳያዝናለሁ ማለት ለሚፈልጉት ፍላጎት ጀስቲፊኬሽን ለመስጠት ሲሉ አንዳንድ ለራሳቸው ማመን ስለሚፈልጉ ይመስለኛል እንደዚህ አይነት ታሪኮችን የሚፈጥሩት ግን እኔ እንደዛ ምለው የለኝም ግን አሁን ወደ ኋላ ሳስበው አሁን አንዳንዴ ፊሎሶፊ ትምህርት ቤት ውስጥ ስለገባሁት ስለተማርኩት ይሁን ወይ አንዳንዴ ራሴን እንደ ቅድም ጀጅመንት ከባድ ነው ብልም ግን አንዳንዴ አሁን ማየው ክሪቲካሊ አስባለሁ ብዬ አስባለሁ ነገሮችን ለመረዳት ምጥር ሰው ነኝ ብዬ አስባለሁ በእርግጥ አንዳንድ ጓደኞችም እንደዛ ስለሚነግሩኝ ነው እሱን ይበልጥ ማምነው ግን እሱን አሁን ወደ ኋላ ሳየው ልጆኝም ነገሮችን ለመረዳት በእርግጥ የልጅ ሁሉ ያንን ይፈል ነበረ ብዬ አስባለሁ የሆነ ጊዜ ዓለምን ለመረዳት ጥረት እናደረግ ነበረ በኋላ ነው እያደግን ስንመጣ የሚነግረን መልስ የሚሰጠን ሰው ሲጠፋ ወይም ደግሞ ሀስቲ የሆኑ መልሶች አጠቃላዊ የሆነ ጠቅላሎት ያለባቸውን አይነት ገለጻዎችን ስናይ እና ኢንትረስቲንግ ሳይሆኑ ሲቀሩ እየተውን እንመጣለን ግን እኔ ከዛ አንጻር ብዙም ይህ አጠገቤ የሚያስተምረኝ ሰው አለመኖሩ እድል ሰጥቶኛል ብዬ አስባለሁ ያንስል ማለቴ ነው አንዳንድ ጊዜ በአንዳንድ ሰዎች የተቆራረጡ ትምህርቶችን ከመማር አለመማር የተሻለ የአእምሮ ንጽህና ይሰጣል ብዬ አስባለሁ ይሄ አለምን ለመረዳት ያልተበላሸም መስተዋት ይሰጣል ማለት እነዚህ ባያዝ ያደርጉናል አንዳንዴ ክሊር የሆኑ
explanation የሌላቸው ነገሮች ወይ ከሰዎች ምን ሰማቸው ወይ አንዳንድ ብዙ ያልተረዱ ህይወትን ያልተረዱ ሰዎች የሚሰጡን መነጽሮች ወይ ደግሞ መስታወቶች ኦብስኪዩር ያደርጉብናልና እኔ ለዛ ኤክስፖስ ተደርጋለሁ ይፐርሰን አላስብም አንዳንድ ወላጆች እንከራከራለን በርግጥ እኔ ነው መማር ምን ያህል ጠቃሚ እንደሆነ አትረዳም ይሉኛል እነሱ በርግጥ በአካዳሚክ ትምህርት ብዙ አልተማሩ እኔ አንዳንድ እናንተ ጥሩ ሰዎች ናችሁ ላችኋለሁ ማለት ዓለም ማራችሁ ተቀማችኋል ምክንያቱም ኢኖሰንት ሆነ ዓለም እይታ አላችሁ ማለት የተቆራረጠ frightful ሆነ የህይወት view እይታ አላችሁና ብትማሩ maybe እንደው ልትቀነጭሩ ትችሉ ነበር ወይ ደግሞ አሁን ያላችሁ humility ለውቀት ወይም ደግሞ ሰዎችን የማዳመጥ ትህትና ይኖራችሁ ነበር ላችኋለሁና እኔም በሆነ ሴንስ ወላጆቼ በዚህ አይነት መንገድ አካዳሚክ ትምህርት እኔ አለማስተማራቸው ይሄ personally discipline ባለማረጋቸው ጥሩ ነው ይያስባለሁ naturally ትህትናን ፍቅርን ምህረትን ሰው መሆንን ለማስተምሮኛል ይያስባለሁ ግን ይሄ አካዳሚክ የሆነ glance ግን ይሄ ነገሮችን የማይተን እድል አልተነፈኩም ያ እድል ነው ይሄ ነው ማስበው እና ያ ነገሮች በራሴ ኤክስፕሌን ለማድረግ እንድትረዳድ ሰጥቶኛ ነበር ለመረዳትም የተዛገብኩም ቢሆን ያንን እድል ሰጥቶኛል ይያስባለሁና ያ ፊሎሶፊካል ማይንድ ነው ይያስባለሁ ፊሎሶፊ ትልቁ እንዲወጥራት አንዳንዴ ቀደም ካንተ ጋር ይሄ ከመቀዳቱ ከመጀመሪያው ፊትም እየተጫወተን ነበር ፊሎሶፊ አንዳንዴ ግዜ እየተማርናቸው ነገሮች ወደ ኋላ ያለመማር ጉዞም ነው አንዳንዴ አንለርድ ማር ከባዱ ነገር እንደውሱ ነው አዲስ ነገርን ከማወቅ በላይ ያወቅነውን የተበላሸ ነገርን የማጽዳቱ በጣም ከባድ ነገር ነው እና እኔ ደግሞ ፐርሰናሊ ሳስበው ያ ማአመሩ ናቹራሊ እድል አግኝቻለሁ አስተዳደግ ይያስባለሁ ነው ፊሎሶፊን የሞደል እድል ፈጥሮልኛል ያ ይያስባለሁ ቴክኒካሊ ደግሞ ወደ 12ኛ ክፍል ስደርስ አንድ መጽሐፍ ነበረች ያገኘኋት የሲኤስቪስ መጽሐፍ ሜር ክርስቲያኒቲ በአማርኛ ነበር ያየሁት ራሱ ክርስትና ለጠያቄ አምሮ የሚል ትርጉም ተሰጥቶት አግኝቼው ነበር መጽሐፉን ነው መጀመሪያ ሳነበው አልገባኝም ልረዳው አልቻልኩም ግን የሆነ ነገር ይያለ እንደሆነ ገብቶኝ ነበርና ይጃት ኢንቨስት ሄድኩኝ እንደገና ሳነባት በጣም አሪፍ ነበር አሁን በርግጥ ፐርሰናሊ ያዋንዳድ ሰዎች በጣም ስለሚወዱት ይሄን በማለት እንትን ሊሉ ይችላል ኦፌንድ ሊሆን ይችላል ግን አሁን በርግጥ አሁን በጣም ክርስቲያን የሆነ እምነትና አቲቲዩድ ስላለኝ ሜቢ ሲስ ሊስን እወደዋለሁ ግን ብዙም ይሄ ከሱ ይልቅ ሌሎች ሰዎችን በጣም እወዳቸዋለሁ በጣም ቢብሊካል የሆነ ቶት ያላቸውን ሰዎች እሱ ትንሽ ናቹራሊስቲክ የሆነ ቲንኪንግ እና አድቮኬት ያደረገ ሰው ስለሚመስለኝና ግን ያ የሆነ ላይት ፈጥሮልኛል ብዬ አስባለሁ እና ዩኒቨርሲቲ ገብቼ በኋላ ነው ፊሎሶፊ የመረጥኩት ግን ለተወሰነ ጊዜ ሳይንስ ነበር የተማርኩት ሜቢ እሱን መናገር ካለብኝ አላውቅም እሱ ላይ አንድና ሁለተኛ ዓመት ሶፍትዌር ተምሬያለሁ አዲስ አበባ ዩኒቨርሲቲ ነው የሄድኩት ያው ሜዲካል ነበር የምፈልገው የራሴ ፍላጎት ነው ብዬ አላስብም ይሄ በቃ አለ ሁላችንም በተለይ ሶወዶ ስናድግ ሌላ ቦታም በርግጥ ያ አይነት እንትን አለ ህክምና በቃ ትምህርት የሚማር ሰው ህክምና የሚማር ሰው ተብሎ ነው የሚታሰበው እና ለማህበረሰብ ጥናቶች ብዙም ዋጋ አይሰጥም ለሶሻል ጥናቶች ግን ሪሊ ማህበረሰብን ግን የያዙት እነዛ ትምህርቶች ናቸው ሳይንቲፊክ ጥናቶች ሂውማኒቲስ ላይ አይደለም ማለት ሰበና ማለት ሳይንስን ሊያጠና የሚችል ጭንቅላትን አይደለም የሚሰሩት እና አንዳንዴ በማህበረሰብ ጥናት ትምህርት ያልዳበረ የሳይንስ ጭንቅላት ማህበረሰብን ሊጎዳ ይችላል ብዬ አስባለሁ ምክንያቱም ቁጥሮች ውስጥ ሰውነት ያለ አይመስለኝም ኮንክሪት የሆነ ፊዚካል ስቴዲ ስለሆነ ከሰው የመራቅ አይነት እንትን አለው ግን ያው ህክምና በቃ ያልተማረ ሰው አይ በቃ የተማረ ተደርጎ አይታሰብም እና እኔም ሳስበው ያ ፍላጎት ይሄ ነበር ብዬ አሁን ሳስበው አይመስለኝም እና በኋላ ኢንጂኒሪንግ እየተማርኩ ሶፍትዌር ሳጠና ብዙም ኢንተርቴን አላረኩም በእርግጥ አንዳንድ ልጆች ይሉኛል ስላቃተ ነው አይደለ የቀየርከው ይሉኛል ግን ያው በሆነ ሴንስ አንዳንድ ጊዜ አለመቻል ላይ ሆን ይችላል ብዬ አስባለሁ ሰዎች ሜቢ አሁን ትምህርት የሚያረጋገጠልኝ ሊሆን ይችላል ብዬ አስባለሁ አንዳንድ ሰዎች ስለማይችሉ አይደለም አንዳንድ ጊዜ ሰዎች መስራት የሚችሉትን አይነት ታለንታቸውን እና የሚወዱትን ነገር ሲያገኙ ሁላችንም ብዙ ሰው ያውቃል ይህን አይነት ብዬ አስባለሁ እና ፍላጎቱ ከሌለ ተነሳሽነቱ አይኖርም ስለዚህ ያ አንዳንዴ ብዙ ሰዎችን የምናጣቸው በዚህ ሊሆን ይችላል ብዬ አስባለሁ ማለት ብዙ ነገር መስራት የሚችሉ ትልቅ ሰዎችን የማይወዱትን ነገር እንዲሰሩ በማስገደድ ወይ ደግሞ በማህበረሰብ ውስጥ ክብር የሚያስገኙልን ወይ ገንዘብ የሚያስገኙልን ወይ ደግሞ በማህበረሰብ ፒራሚድ ላይ ከላይ የሚያስቀምጡልን ትምህርቶች ፐርሱ እናደርግና ሰዎችን ይጎዳሉ ብዬ አስባለሁ እና ሶፍትዌር ሳጠና ልክ እንደዚ አይነት ስሜት ነበረ እና ቁጥሮችን ብዙ ኢንተርቴን አደርጋለሁ አሁን አሁን ሳስበው በተለይ ፊዚክስ የመሳሰለ ዋሽቻለሁ ይመስለኛል ራሴም እንደምወድ አስቤ ግን ሳስበው ብዙ ኢንተርቴን ማድረግ አይመስለኝም ወደኋላ ሳስበው ፎርምስ መስራት አለኝ እንትን ላይ ማትሪክ ላይ ከዛ ናቹራል መግባት አለብህ የሚለው አለ ከዛ ኢንትረንስ ላይም ደግሞ ውጤት ሲሰራ በቃ ከሜዲሲን ከቀረ ኢንጂኒሪንግ ነው መግባት ያለብኝ የሚለው እንትን አለ እና ፑሽ አለ በቃ ሁሉ ሰው ስለሚያወራ ያንን ነበረ እና በኋላ ግን ሳስበው ያ እዛ የነበረኝ
እያሳየኝ መጣ። ህይወት አጭር እንደሆነች በህይወቴ ውስጥ ማምንበትን እና ደግሞ ዝም ብዬ አምኛለሁ ብዬ ማበድ ሳይሆን በትክክል መስራት የሚችለውን ነገር አውቄ ሙቭ ማድረግ እንዳለብኝ ተረድቻለሁ ብዬ አስባለሁ። እና ሶፍትዌር ሳጠና ትምህርቱን በእርግጥ በጣም ኤክስፖዝ አልተደረግኩም በትክክል። እኔ ሳስበው ኮምፒውተርም ስላልነበረኝ አንደኛ ዓመት ላይ ኮምፒውተር ከሌለ ደግሞ ሶፍትዌር ሪሊ ቤዚኩን ማግኘት ከባድ ይመስለኛል። እና እሱም አለ ምናምን በኋላ ብዙም እንትን አላልኩም ቀረ። ከዛ አንድ ጊዜ ሶስተኛ ዓመት ላይ ተመልሼ ሄጂ ተመስግቤ ልክ አዲስ አበባ ዩኒቨርሲቲ ውስጥ ኮሌጅ ትራንስፈር ማድረግ እንደሚቻል ሳቅ ሊትራሊ ውሳኔም ላይ ደርሼ ነበረ። በህይወቴም ላይክ ምንድነው ይሄ በቃ መማር አለብኝ ሌላ ትምህርት፣ እነዚህ በተለይ ሶሻል ጥናቶችን መማር አለብኝ የሚል ውሳኔ ላይ ደርሼ ነበረ። እና ይሄ አጋጣሚን ሳገኝ ወደዚህ ቀየርኩኝ። አዲስ አበባ ዩኒቨርሲቲ ኦፈር ያደርጋል፣ ስለዚህ ቀጥታ ዲፓርትመንቱን ወደ ፊሎሶፊ ቀየርኩ። አይኔንም አላሸውም ላይክ እንደሚቻል ሳቅ መጀመሪያ ሮጬ ሄድኩት ዲፓርትመንት ፊሎሶፊ ዲፓርትመንት ነበረ። እንደዚህ ነው ትምህርቴን የቀየርኩት። መልካም፣ ወደ ትምህርት ደግሞ ውስጥ እንምጣና ያው ከበድ ያለ እንደሆነ አስባለሁ። በእርግጥ በኛው እውቀት ልክ ሊለካ የሚችል ቢሆንም እንዲሁ ቀላል ነው ብለን የምንወስደው የትምህርት ዘርፍ አይደለም። ቢሆንም በጥሩ ውጤት የሜዳሊያ ተሸላሚ ነህና እንዲሁ ለዚህ ውጤት ያበቃኝ ነው የምትለው ሚስተር ሄኖ ሚስተር ምትለው ነገር አለ ማይቢ ለወጣቶችም ጥሩ ትምህርት ጥሩ ተሞክሮ ይላል እየሰራ ማስብ ነው። እስቲ ለዚህ ውጤት ያበቃኝ ይሄ ነው ምትለው ምንድነው? እኔ ፐርሰናሊ ሜዳሊያ መሸለም አለብኝ የሚል ውሳኔ ስለነበረኝ አይደለም ግሬድ የሰራሁት። እሱ እንዲያው አንዳንድ ጊዜ እውነተኛ ትምህርትን እንዳትማር ሊያደርግህ ይችላል። እና ጎል የነበረው አንደኛ ወደው ዲሲፕሊን ነው የገባሁት። በኋላ ስገባ በደስታ ነው ክላሱን የገባሁት። እና ስማረው ትምህርት የምማር አይነት አይደለም ይሰማኝ የነበረው። በቃ የምወደውን ነገር ነው ማድረገው። ክላስ ስገባ አንዳንድ ሰነፍ አስተማሪዎች ካልሆኑ በስተቀር በጣም ጥሩ አስተማሪዎች ነበሩ። እና አንዳንዶቹ ያው ሁሉንም ጥሩ ነው ብዬ መዋሸት አልፈልግም። እና ጥሩ አስተማሪዎች ነበሩ አንዳንዶቹ። እና ሲያስተምሩ እንደ ትምህርት አይደለም ይሰማኝ የነበረው። እና አንዳንዴ ይሄ ጥሩ ነገር ነው ብዬ ማስበው ቅድም አንተም የልክ ነበር ሰዎች ኮሚትመንት የሚያሳዩት የሚወዱትን ነገር ሲያገኙ ነው የሚለና እኔ እንደዛ ነኝ ብዬ አስባለሁ። ያ ስለወደድኩት ነው አጠና የነበረው። በርደን ሆኖ ተሰምቶኝ አያውቅም። ላይብረሪ ሆኜ አንዳንድ ጓደኞች ይላሉ ምንድን ነው የምትሰራው ላይብረሪ ውስጥ ደውሎ ይሉኛል ምናምን። እና ግን እኔ አንድም ቀን ላይብረሪ ለእኔ ስራ የምሰራበት ቦታ ሆኖ አንዳንድ እረፍት ይመስለኛል ሊትራሊ። እንዲያውም እስከዛ ድረስ ነው የሚሰማኝ። ደስ ብሎኝ ነው ማነበው፣ መወዳቸውን ሌክቸሮች ያለው ምንም ስትረስ አልነበረም። እንደዛም አይነት ስሜት አለ ሊትራሊ። በቃ ይሄ አንዳንዴ ሊትራሊ ደክሞኝ ነው እንጂ ደብሮኝ አይደለም መወጣው ራሱ። አንዳንዴ ወይኔ አሁን ይህን ነገር ጨርሼ ቤት ጥሩ ነበር እያልኩ እስከዛ እስከሚሰማኝ ድረስ ነው። ያ ስለ ትምህርትም ያለኝን አሁን አቋም ወደኋላ እንዳስብ አድርጎኛል። እና ከዛ አንጻር ስኬት ከተባለ ለስኬት አሁን ለነበረኝ እንትን ግሬድ መስራት ብቻውን ስኬት ነው እያላስብም። አንዳንዴ ግሬድ ኖሮ ኤ ብቻ ኖሮ ግን አንተ ላትሰራ ትችላለህ። እና ለእኔ አንዱ ስኬት ብዬ ማስበው ፐርሶናሊቲም ተሰርቷል ብዬ አስባለሁ። በዚህ ሶስት ዓመት ውስጥ ፊሎሶፊ በተለይ በተማርኩበት ጊዜ ጥሩ ነገር አግኝቻለሁ ብዬ አስባለሁ። እና ይሄም ስኬት ነው በእርግጥ መሰረቱ ብዬ ማስበው። ሰዎች የሚወዱትን ነገር ቢሰሩ ጥሩ ነው፣ የሚፈልጉትን ነገር ፐርሱ ቢያደርጉ። ያ ማለት ግን የሆነ ደስ ያለን ኢሞሽናል ያደረገን ነገር ሁሉ የምንፈልገው ነገር ነው ብዬ አላስብም። እዛ ላይ በጣም ጥንቃቄ ይጠይቃል። የምር የምንፈልገውን ነገር ለምን እንደምንፈልግ የምር ታለንቱ ደግሞ እንዳለን የምር ልንሰራ እንደምንችልም ደግሞ ማሳያዎች ቢኖሩ ሳንገባ ቢኖሩ ጥሩ ነው። ምክንያቱም ሪስክ ነው እየወሰድን ያለ ህይወታችን ውስጥ ማነው እንደገና ሌላ ጀርኒ መሄድ ስለሌለብን ፌል ማድረግ ስለሌለብን ማለት በእርግጥ አንዳንዴ ሞክረንም ብንወድቅ ይሻላል። ቀለል ያለ መንገድን መጓዝ እንፈልጋለን፣ ግን በዛ ውስጥ ህይወት በዛ ውስጥ ያለ አይመስለኝም። አንዳንድ ጊዜ የምር አምነን ቻሌንጆችን መቀበልም አለብን፣ ሪስክ መውሰድም አለብን ብዬ አስባለሁ። እና ከዛ አንጻር ምክንያቱም አሁን ሁሉ ሰው በቃ እኔ የምፈልገውን ነው መከተል ያለብኝ ብሎ ትምህርቶችን ሁሉ መቀየር ያለበት አይመስለኝም፣ ወይም ደግሞ በጣም የማይሆን ነገር መወሰን ያለበት አይመስለኝም። ለዛ ያንንም ቢያዩ ጥሩ ነው እላለሁ። ስለዚህ እኔን ይረዳኛ ነው እላለሁ። ትምህርትን ደግሞ ስንማር ሜይ ቢ አንዳንድ ጊዜ ቅድምም ብያለሁ ፊሎሶፊ በሆነ ሴንስ ኢን ኤግዛሜን የማድረግ ነው ለእኔ ፐርሰናል። እና ትምህርትም በሆነ ሴንስ ያ ነው ህይወትን ለመረዳት የሚደረግ ጥረት ነው ብዬ አስባለሁ። ቅድም ጓደኛዬ እኔ ሳስበው ምስጋና እያወራኝ ነበረ እና አንዳንዴ ትምህርት የምማረው ወደኋላ ሳስበው ትምህርትን ፐርሶ ያደረኩት ህይወትን ለመረዳት ነው ብዬ አላስብም እያለኝ ነበረ። እና አንዳንዴ እንደዛ ይሆናል። እና ትምህርት እውነተኛ ሚኒንጉን ማጣት የለበትም፣ ግሬድ ብቻ መሆን የለበትም። ግሬድ መስራትም ቢኖርብንም በመሰረቱ የምንወደው ከሆነ እንሰራለን ብዬ አምናለሁ። ግን ህይወትን ከዛ በርግ አስፍተንም ትምህርት የህይወት ጉዞ እንደሆነ መረዳት፣ ስለዚህ ያንን ሊረዳን የሚችልን ህይወታችንን ኢንቨስት ማድረግ የምንፈልግበትን ነገር ብንመርጥ ጥሩ ነው። ከአንተ አሁንም አንድ ጥሩ
ይችላል ብዬ የምወስደው ብዙ ጊዜ ሰዎችን ስኬታማ እንዳይሆኑ ሊያግዱ ከሚችሉ ነገሮች አንዱ የጊዜ አጠቃቀም ጉዳይ ነው። ብዙ የሚሻሙ ነገሮች ይመጣሉ። ከዚህ የተነሳ ሀሳቦቻችን ብዙ ጊዜ የሚሰረቁበት ሁኔታ አለ። በተለይ አሁን ላይ ወጣቱ በምናይበት ሰዓት ተማሪውም ሌላውም ስኬታማ እንዳይሆኑ ሊያደርጉ ከሚችሉ ነገሮች አሉ። ከጊዜ አጠቃቀም ጋር በተገናኘ ሊሻሙ የሚችሉ ብዙ ነገሮች አሉ። አንደኛውና ትልቁም ቦታ የሚይዘው አሁን ላይ በዚህ ሰዓት የሶሻል ሚዲያው ነው ብለን መውሰድ እንችላለን። ሶሻል ሚዲያው ብቻ ሳይሆን ሌሎችም ሚዲያዎች እንደዛው እንደ አንድ ምክንያት ይወሰዳሉና የጊዜ አጠቃቀም ምን ይመስላል የሚለው እናነሳለን። ከዛ ባለፈ ቀደም ሲል ያው ሪካርድ ከመጀመራችን በፊት ስታወራም ነበረ ለሁለት ዓመት ያህል ማህበራዊ ሚዲያ እንዳልተጠቀምክ በፌስቡክን ስታወራ ነበረ። እስቲ እዛ ላይ ብታወራ ደስ ይለኛል። የጊዜ አጠቃቀም እንዴት ነው? እኔ ፐርሰናሊ ሳስበው አንዳንዴ ይሄ አንዳንዴ ጊዜ ልጠቀም ብለን አይመስለኝም ወደ ጊዜ የመጠቀም ፕሮግራም የምናመጣው። ህይወትን አንደርስታንድ ማድረግ አንዱ ነው ወደዚህ የሚገፋን ብዬ አስባለሁ። ያን ስል ማለት ነው አንድ ሰው ብድግ አድርገን በቃ ሰዓትን መውደድ አለብህ ለሰዓት ኬር ማድረግ አለብህ ቢባል የሚያደርግ አይመስለኝም ማለት። ምክንያቱም ዲቴይል የለውም። ለምንድን ነው ኬር ማድረገው? ሰዓትን ማለት ማተር የሚያደርግ ህይወት ለምንድን ነው ሰዓት ህይወት እያለን ነው? እና ያንን ከፍ ያለውን ነገር ሰው ካልተረዳ ነው ለጊዜና ለህይወት ሪስፔክት የሚያጣው። እና አንዱ ሜቢ ወጣቶች አሁን የምፈራው በእኔ ጀኔሬሽን አንዱ የምፈራው ለህይወት ሪስፔክት ያለን አይመስለኝም። ያ ነው ኬርለስ እንድንሆን የሚያደርግም ብዬ አስባለሁ። እና ስለዚህ አንዳንዴ ትልቁን ጥያቄ የህይወትን ጥያቄ መጠየቅ መቻል እና ለምንድን ያለሁት ምንድን ነው ህይወት ውስጥ አቴን ማድረግ ያለብኝ የሚለውን ማሰብ ይመስለኛል ወደዛ ፑሽ ማድረግ የሚችለው። እኔ በጣም አንዳንዴ የሚያሳዝነኝ ምንድን ነው አሁን ያለው ይሄ አርባናይዜሽን ውስጥ ከተሜነት ውስጥ ያለው አንዱ ነገር ሁሉ ነገር ከገንዘብ አንጻር ነው የሚተመነው። ማለትም እነዚህ ኢንተርቴንመንት ካምፓኒዎች ጎላቸው ሰው ማድረግ አይደለም፣ ሰዎችን ወጣቶችንም ሆነ ሌላውንም ሰው ማድረግ ሳይሆን የራሳቸውን እቃ ማርኬታይዝ ማድረግ ነው፣ መሸጥ ብቻ ነው ጎላቸው። እና ወጣቱ ምንም ቢሆን ደንታ የላቸውም። አይፈረድም፣ ምክንያቱም አንዳንድ እኛ ራሳችን እንደ ግለሰብ ኃላፊነት መውሰድ አለብን ብዬ አስባለሁ። እና ኢንተርቴንመንት ኢንዱስትሪ ውስጥ ያለው ማለት ሰዎችን ከፍ የማድረግ ሰዎችን ከጨለማ ውስጥ የማውጣት ሳይሆን እንዴት አድርገው ዳርክነሱ ሳስቴን ገንዘብ ብቻ ነው ማተር የሚያደርገው የሚለዋለ ያ ነው ድራይቭ የሚያደርገው ኢኮኖሚ ነው። እና ያ ኮንሰርን ያደርገኛል። ያን ስም ማለት ነው ለምሳሌ ቲክቶክ ለምሳሌ በእርግጥ በእኛ ፍላጎቶች ላይ ነው ማርኬት ብዙ ጊዜ ኦፕሬት የሚያደርገው ንግድ የሚሰራው ገበያው የሚሰራው። ያን ስል ማለት አሁን ቲክቶክ ፍላጎታችንን ስላወቁ ነው በእኛ ፍላጎት ላይ አንዳንዴ ፍላጎት ይፈጥራሉ፣ አንዳንድ ጊዜ ግን ፍላጎታችንን ይጠቀሙታል። ትዕግስት የሌለው ነገሮችን ዴዲኬት ብሎ ነው ማየት የማይችል ጄኔሬሽን ስለሆነ ላይት የሆነችዋ አንድ ደቂቃ ትቀላል። ትዕግስት የለውም ነገሮችን የማዳመጥ የመስማት። እና ያ ግን ኢፌክት ነው ምልክት ነው እንጂ እኔ በእኔ በግለሰብ ደረጃ ማየው ያንን እንደ ችግር አይደለም። ያ የትልቅ ችግር ውጤት ነው ብዬ ማስበው። ያ ማለት ለህይወት ህይወት ውስጥ ሚኒንግ የማጣት ትርጉም የማጣት ማለት ነው። ምንድን ነው ህይወት ውስጥ እያደረክ የሚለውን ሰዎች ስለሚፈሩ ይቀባበሉናል። ሊትራሊ አሁን ቴሌግራም ትዘጋለህ፣ ቴሌግራም ላይ ኖቲፊኬሽኖችን ስትጨርስ ፌስቡክ ላይ ኖቲፊኬሽን ይመጣል፣ እዛ ትሄዳለህ፣ ትዊተር ላይ እንደዚህ እያደረክ ህይወት ያልፋል። እና ያን ደግሞ እንደ አንዳንዴ እኛ እንፈልገዋለን ራሳችንን ዲስትራክት ለማድረግ ህይወትን ፊት ለፊት መጋፈጥ ስለማንፈልግ ከባድ የሆነውን የህይወት አስፔክት ማየት ስለማንፈልግ እንደ ዲስትራክሽንም እንፈልጋቸዋለን። እና ካሬጅ ይጠይቃል ብዬ አስባለሁ። የምር ቆሙ ማሰብ ህይወትን ፊት ለፊት መጋፈጥ ይህ ብቻን ቆመ ነገሮችን ማሰብ መቻል ትልቅ ነገር ነው። እና ለወጣቶችም ሶሻል ሚዲያ ላይ ያለውን እንትን እንደ ችግር ሳይሆን ማየው የሆነ ትልቅ ችግር ውጤት አድርጌ አየዋለሁ። በእርግጥ አንዳንድ ጊዜ እሱ ራሱ እንደ ችግርም ሰዎችን ለእውነተኛ ሪያሊቲ ማየት እንዳይችሉ እንደ መሀል ላይ እንደ መጋረጃ ይሆንና ሰዎች ህይወትን የምር እንዳይረዱ ያደርጋል ብዬ እፈራለሁ። ስለዚህ ለእኔ ሰዓትን ለማክበር ትልቁን ጥያቄዎችን መጠየቅ መቻል አለብን፣ ካሬጅ ሊኖረን ይገባል ብዬ አስባለሁ። እንደ ወጣትም ትልቅ ጥያቄዎችን ማሰብ መቻል አለብን ብዬ አስባለሁ። ኢንተርቴንመንት ላይ የሚነገረን በቃ ላይት የሆኑ ደስታዎችን ተደስተን እንድናልፍ ህይወታችን ከፍ ያለ ትርጉም የሌለው እንደሆነ እንድናስብ ያደርጉናል። ህይወታችን ቤት ከማግኘት የሆኑ ነገሮች አቴን ከማድረግ ያለፈ ትርጉም እንደሌለው ሊትራሊ አሁን ወርዶ ላይክ ከማግኘት ያላለፈ ሆኗል የብዙዎቻችን ህይወት። እና ኮሜንቶችና ላይኮችን አቴን ከማድረግ ያለፈ ከዛ ያለፈ ትርጉም ህይወታችን ላይ እያጣን ነው። እና አንዳንዴ ይህን መነጽር ማወለቅ ሳይኖርብን አይቀርም። ኔሰሰሪ ከሆነ ሶሻል ሚዲያ እስከ ማቆም ብንደርስ የተሻለ ነው ብዬ አስባለሁ። በእርግጥ ያ ገት ይጠይቃል ብዬ አስባለሁ። ምክንያቱም አሁን ሶሻል ሚዲያ ላይ መውጣት ማለት ከህይወት ተቆርጦ የመውጣት ያህል ስሜት አለው። ሰው ሁሉ እዛ ውስጥ ስለሆነ ትምህርት እዛ ውስጥ ነው፣ የማስታወቂያዎች እዛው፣ ኤቭሪቲንግ ሶሻል ሚዲያ ውስጥ ነው። እና የፈለገ ሰው የፈለገውን ነገር ማግኘት ይችላል። እና ከዛ መውጣት ማለት ራስን ሱሳይድ እንደማድረግ ሊትራሊ አይነት ስሜት እስከ መፍጠር ድረስ ይሄዳል።
እኔ በግለሰብ ደረጃ ፐርሰናሊ እየጎዳኝ እንደሆነ ስላመንኩ ነው። በእርግጥ ለሰዎች እንደ ግለሰብ የራሳቸውን አቋም ይዘው ይችላሉ። ለኔ ግን ሳይው ኢፌክቱን አይቻለሁ። ኦነስትሊ ነው ራሴን አሰስ ያደረኩት። ዲፕሬሽን ያጠቃኛል። ራሴን ሁሉ ጊዜ ፕሮሞት እንዳደረግ ፑሽ ያደረገኛል ማለት ነው። ጥሩ ሰው እንደሆንኩ ወይም ደግሞ አሪፍ ነገር እንዳለኝ እንዳሳይ ፌስቡክ ሁሉ ጊዜ ይገፋፋኛል። አዲስ ነገር ይዤ እንድመጣ ፑሽ ያደረገኛል። ግን አንዳንድ ጊዜ የሌለኝን ነገር እንዳለ አድርግ አክት እንዳደረግ እና ያ ደግሞ ዲፕሬሽን ይፈጥራል ውስጤ እና ከዛ ፓብሊክ ቦታ መውጣት አንዳንዴ ካሬጅ ሰጥቶኛል። ራሴ በግል ማሰብ የምችል እድል ከፍቶልኛል። ህይወትን አቴንቲቭሊ ማየት እንድችል እድል ሰጥቶኛል። እና አንዳንዴ ሜቢ ዘ ኦንሊ ዌይ ብቸኛው መንገድ ማቋረጥ ሊሆን ይችላል። ግን ኢትስ ጎይንግ ቱ ቢ ናት ኢዚ እያስባለሁ። ምክንያቱም ህይወት ሆናል እዛ ያለው ሪያሊቲ ፌስቡክ በጣም እነሱም አይፈረድባቸው ዘ ሞስት ሪያሊስቲክ የሆነ ሪያሊቲ ለማድረግ እየሞከሩ ነው ብዬ አስባለሁ። ኢሞጂዎችን ብንላቸው በጣም ሪል እንደሆኑ እንዲሰሙ እስኪሰሙን ድረስ እና ሊትራሊ ኤክስትሪም እየሄደ ነው ብዬ አስባለሁ። እና ያ ግን ብቻ ጊዜ አጠቃቀም ላይ ሶሻል ሚዲያም ተነስቷል። ግን ጊዜ ላይ ትልቁን የህይወትን ጥያቄ መጠየቅ መቻል አለብን። ካሬጅ ሊኖረን ይገባል። ራሳችንን በቃ ብቻ ጥንካሬ ሊኖረን ይገባል። ሰው መሆንን ቆመን ማሰብ መቻል አለብን ብዬ አስባለሁ።